ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንግዲህ ዛሬ በአዲስ መልኩ ድምጼን ሪካርድ እያደረኩ አዳዲስ ነገሮች ቴክኖሎጂን በተመለከተ ወቅታዊ ጉዳዮችን እንዲሁ አዳዲስ የሆኑ ነገሮችን እየገባው ሪካርድ እያደረኩ ቪዲዮ እየሰራሁ ለቅላችኋለሁ። ከዛሬ ጀምሮ ቻናሌን ሰብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ እጋብዛችኋለሁ። ዛሬ ለመጀመሪያ ጊዜ የማሳያችሁ ጎግል ክሮም አችን ላይ IDM ኢንተርኔት ዳውንሎድ ማናጀርን እንዴት አክቲቭ እንደምናደርግ ነው። ቅደም ተከተሉን አሳያችኋለሁ፣ ተከተሉኝ። መጀመሪያ ጎግል ክሮም ላይ ያው IDM ኢንተርኔት ዳውንሎድ ማናጀሩ የለም። ያው እንደምታዩት ኤክስቴንሽን ውስጥ ገብተን ነው እንትን ያለው። ምንድነው የምናደርገው? ያው ከተጫነ በኋላ IDMሙ እዚህ አክቲቭ አልሆን ካለን ማለት ነው ሲ ድራይቭ ውስጥ እንገባና ራሱ ፕሮግራም ፋይል ውስጥ እንገባና IDM ኢንተርኔት ዳውንሎድ ማናጀር ውስጥ እንገባለን። ከዛ እዚህ ጋር ሰርች በተኗ ላይ ወይም ሰርች ኢንጂኑ ላይ IDMGC ብለን እንፈልጋለን። እንደዛ ብለን ስንፈልግ እቺ ክራክ ፋይሏን እናገኛለን። እሱን ኮፒ እናደርግና ዴስክቶፓችን ላይ ፔስት እንለዋለን። ከዛ ኒው ፎልደር ክሬት እናደርጋለን። ስሙንም IDMG እንለዋልና ከዛ ይሄንን ሪኔም እንለውና ፋይሉን እንቀይረዋለን። ራይት ክሊክ አድርገን ሪኔም እንለዋለን። ከዛ እዚች ጋር ክራክ የምትለዋን ወደ ዚፕ ፋይል እንቀይረዋለን። በመደለት ዚፕ እንለዋለን። ከዛ ሴቭ ላርገው ወይ ነው የሚለን? አዎ እንለዋለን። ከዛ ይሄንን ክራክ የተደረገውን ኤክስትራክት እናደርገዋለን መልሰን እዚሁ ዴስክቶፓችን ላይ ማለት ነው። አሁን ኤክስትራክት እያደረገ ነው። እነኚህ የተለያዩ እንደምታዩት ፋይሎችን እናገኛለን። እነኛም ፋይሎች ሰሌክት በማድረግ እንዳለ ቅድም ክሬት ያደረግነው ፎልደር ውስጥ እንገባለን፣ እናስገባዋለን ማለት ነው። ያው አስገብተናል። ያው እንደምታዩት እነኚህ ናቸው ፋይሎቹ። ከዛ የምናደርገው ወደ ብራውዘራችን ወይም ወደ ጎግል ክሮም በመሄድ እቺ ዲቨሎፐር ሞድ የምትለዋለች እሷን ኦን እናደርግና እዚህ ጋር ሎግድ አንፓክድ የሚለውን እሱ ላይ ክሊክ እናደርጋለን። ክሊክ ስናደርግ ያስመርጠናል ኬት ነው ማምጣት የምትፈልጉት የሚለውን። ያው ዴስክቶፕ ላይ ነበረ ሴቭ ያደረግነው። እቺን ፋይል ሰሌክት እናደርጋትና እንትናል እንደምናየው እዚህ ጋር መጥቷል። IDMሙ በፊት አልነበረም ነበር፣ አሁን መጥቷል። ይሄ ኢረር የሚል አለ። ያንን ኢረር አንዴ ክሊክ እናደርግበትና ኢረሮቹን ያሳየናል። እንደምታዩት እነኚህ ናቸው እዚህ ጋር የተዘረዘሩት ናቸው ኢረሮቹ። ከዛ ክሊር ኦል እንለውና ወደ ኋላ እንመለሳለን። ይኸው እንደምታዩት ከዛችን ዲቨሎፐር ሞዷን ክሎዝ እናደርጋታለን። በዚህ መልኩ ኢንተርኔት ዳውንሎድ ማናጀራችንን ወደ ጎግል ክሮም ማምጣት እንችላለን ማለት ነው። ውድ ቻናሌ ተከታታዮች
ወይም ቤተሰቦች ለዛሬ ያለኝ ይህ ነው። ስለተከታተላችሁ በጣም አመሰግናለሁ። ሰብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ። ጤና ይስጥልኝ። ሰላም ሁኑልኝ።